እስራት ነበርብኝ በጣም ሰቃይ ነበር በጌታ ነበርኩኝ ብዙ ቸርቾች ይጃለሁ ልፈታል ቻልኩኝ ነበር አንድ ቀን ተደስቼ ከሳኩን 15 ቀን አንድ ወር ዘግቼ አለቅሳለሁ ይረዳኝ ግን የለም ሰው አልቀርብም ከቤት አልወጣም ሰው አልፈልግም እና ያመኛል ውስጥ የሚገላበት ነገር አለ ለማንም አልነግርም ይህን ነገር በጣም ሰቃይ ነበር በዳዴ ሁሉ የሚሄድበት ጊዜ አለ ወገባለት እንደምንለው ማሰናለ ያጫወትበታል ስንት ናችሁ ላይ ያላችሁ አለቃችሁ ማን ነው ሉሲፈር ለቀቃትና እስቲ ቤት መጥቼ ያንን ሁሉ ነገር አጠግፌ ከዛን ጊዜ በኋላ ምንም ነገር የለም አብደሽሉ እንዴ ከለዋዳንን እግዚአብሔር ሰው ብዙ ቦታ ይቻለው ነው ይጮሀል እንጂ አይወጣም ግን እስቲ ቤት እስቲ ተፈታላችሁ ሻንጣውን ይዞ ገብቶ ነበር ሻንጣውን ይዞ ወጥቷል አሜን ሰላም ለእናንተ መሳይ ሰለሞን እባላለሁ የመጣሁት ከአዳማ ነው እና እስራት ነበርብኝ በጣም ሰቃይ ነበር በጌታ ነበርኩኝ ብዙ ቸርቾች ይጃለሁ ልፈታል ቻልኩም ነበር በጣም ተሰቃይቻለሁ ከምለው በላይ ማለት ነው አንድ ቀን ተደስቼ ከሳኩኝ 15 ቀን አንድ ወር በርዘግቼ አለቅሳለሁ ብዙ ስቃይ ነበርብኝ ምረዳኝ ግን የለም ሰው አልቀርብም ከቤት አልወጣም ሰው አልፈልግም እና ያመኛል ውስጥ የሚገላበት ነገር አለ ለማንም አልነግርም ይሄን ነገር አሃ አሰቃያት አሰቃያት አስለቀስኳት አስለቀስኳት ምን ይያረክ ነው እንደዚህ መታረጋት አስለቀሳታለሁ ወገባ ላይ ተጠምጥም ያለው ማህፀና ላይ ያለው ትጫወትባታለህ ልጅ አለችኝ እሷን ከወለድኩ በኋላ ነው ጀመረኝ ይሄ ነገር እና ያስመጣኛል ልክ ልጅ እንደሚወለድ በጣም ሰቃይ ነበር በዳዴ ሁሉ የሚሄድበት ጊዜ አለ ግን እስቲ ቤት መጥቼ ያንን ሁሉ ነገር አጠግፌ ሄድኩ ከዛን ጊዜ በኋላ ምንም ነገር የለም ለጌታ ለኢየሱስ ክርስቶስ ክብር እልልታና ጭብጨባ ኢየሱስ የተባረከ ይሁን ሃሌሉያ ለቀቃትና ሄይ እልልታ ጭብጨባ ለጌታ ለኢየሱስ ደስታ የሚባል ነገር አላቀም ነበር ባለቤቴን ሳይ በጣም እናደድ ነበር እንዲመጣ አልፈልግም ነበር አሁን ግን ይናፍቀኝ ደውልለታል በፊት ክብር ለጌታ ይሄ ሁሉ ይጣቆን ነበር ኦ ቤተሰቡ ምን አረከው ባሉ ምን አረከው ቤተሰቡ ወገቡን ይዘዋል አዎ ቤተሰቦቻንም ይሻል ቤተሰቦቹን ይዛል ወገቡን በሽተኛ አረከው አዎ አንተ ነህ ያስከው አዎ እና ትናደዳለች ሲመጣ አዎ ትበሳጫለች አስደክሞባታል እግዚአብሔርን አመስግኑልኝ እግዚአብሔርን አመስግኑ በጭብጨባ በልልታ ለጌታ ክብር ኦ ተነስተን ቆመን ደግመን ነው ምን ቆመው በቃ መቆም ነው ክብር የሚሰጠው ቆመን ነው እግዚአብሔር አምላክ የተባረከ እልልታ ያለው ሰው ለጌታ እልልታ ኢየሱስ አባ ከዚህ በላይ ሃሌሉያ እቺቴ በጣም የተሰቃየች ሰው እንደነበረች አስተውሳለሁ እዚ በጣም ብዙ ቦታ በየሄደችበት መውደቅ ነው በየሄድሽበት መውደቅ ነው እና በጣም እንደውም ብዙ ታፈር ነበር በቃ መሄድ ቸርች መሄድ ሁሉ አፈር በቃ እስከማፈር እና ጋንት ለምን ትሄጃለሽ ይለኛል ቸርች መሄድ በጣም እፈልጋለሁ ውስጤ ይፈልጋል ግን ደሞ አፍራለሁ እና 5 አመት ሆኖኛል በየርኩበት ቸርች መጮ ነው ልጄ ባለፈው የሆነ እንትና አይታ ያቺ እርጉዞና በየርኩበት ቸርች ወድቃለሁ ምናምን ብላ ስትነገር ልክ እንዳንቺ ነች ስትለኝ በቃ በጣም አዘንኩኝ ከዛ በህልሜ ያየው መሄድ አለብኝ ብዬ ወስኜ የተነሳሁኝ እና ያለው ሰው ሁሉ ስለኔ እንትን ሲል ማለት ዛን ቀን ግን ጌታ ኢየሱስ ክርስቶስ ነፃ ወጣት ይሄ ብቻ አልነበረም እዚህ ለኛል ተቀብተሽሉ የሚናቀለው አጋንንት እግዚአብሔር ሰው እዚህ ቤት ብዙ ቦታ ይጃለው ነው ግን ይጮሀል እንጂ አይወጣም
ግን እዚህ ቤት እውነት እንደኔ መተሰቃያችሁ እዚህ ተፈታላችሁ አሜዚንግ ተፈታላችሁ አሜዚንግ ምንረዳይ ሰው እንኳን አልነበረ እውላችሁ ወገኖቼ ከዚህ በፊትም ተናገር ያለው እግዚአብሔር የሰጠን ስልጣን በመጽሐፍ ቃል ተጽፏል መጽሐፉ ግልጽ ነው አጋንንትን ማስጮህ አይደለም አጋንንትን ማስወጣት ነው አጋንንትማ የትም ይጮሃል እንትን የሚባለውን ሃይማኖት ነው መጥራት ስለማይስፈልግ እዛም ይጮሃል እንትን የሚባለውም ጋር ይጮሃል እዛ ደግሞ ቡዳ ምናምን የሚባሉትም ሰዎች እኮ ያስጮሃሉ ዶቃ ስትሰጡትም ይጮሃል እንትንም ሲረጭ ይጮሃል ቁም ነገሩ ማስጮህ አይደለም ምንድነው? አዎ መጽሐፍ ቅዱስ በስሜ አጋንንትን ምን ትላላችሁ? ታስወጣላችሁ ካስት አውት ታረጋላችሁ። ስለዚህ አገልግሎቱ የማስወጣት እንጂ የማስጮህ አይደለም። እጆቻችሁን አንሱና ዛሬም በሉ እንደ ልማዱ ጮሆ ይወጣል። አሜን። ዛሬ እግዚአብሔር አምላክ ስሙ ይባረክ እና ጌታ ቀብቷታል። እኔ የእግዚአብሔርን ቅባት በላዩ ላይ እናገራለሁ አንቺ እንደውም ከዚህ በኋላ ታስጮህልሽ እንጂ አጮህም አሜን አሜን ተቀበይ ያዛት ኢየሱስ ከዛ ወዲህ ሰላም ነኝ አለ በጣም ደስተኛ ነኝ ወዲህ ውስጥ የሚገላበጥ ነገር የለም ምንም ነገር የለም እና ወይ ባሌና ፍቀኛል አለች ባሏን ትጣላው ነበር እግዚአብሔር አምላክ ስሙ ይባረክ ከልኩ በኋላ ማለት ነው በስንተኛው ቀንና ፔሬድ መጣብኝ እና የተቆራረጠ ስጋ ከውስጤ ይወጣ ነበር በጣም የሚያስጠላ ነገር ከውስጤ ይወጣ ነበር ኦ ከዚህ ከተጸለየልሽ በኋላ አዎ እዚህ ተጸለየልኝ ከልኩ በኋላ ማለት ነው ወገባ ላይ ተጠንጥም ያለው ማህፀን ላይ ያለው ትጫወትባታለህ ስለዚህ ሻንጣውን ይዞ ገብቶ ነበር ሻንጣውን ይዞ ወጥቷል አሜን ክብር ለጌታ ለኢየሱስ ይሁን ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው ከዚህ በላይ እልልታ ጭብጨባ ያምጣ ሃሌሉያ አሜን አሜን ከባላባ እግዚአብሔር ይባረክ ብዙ እንደዚች አይነት እህቶቻችንና ወንድሞቻችንን እግዚአብሔር አምላክ በዚህ ያሳረፈ ነው መልእክታለኝ ትመጣላችሁ እናንተም ታርፋላችሁ መንፈሱ ከላያችሁ ላይ ፈጽሞ ይወጣል አሜን እግዚአብሔር አምላክ ስሙ ይባረክ ጆቻችሁን አንሱና ዘመንሽ ተባረከ ብሏል አሜን ህይወትሽ ተባረከ ብሏል አሜን ጨለማ አንቺ ላይ ስልጣን የለውም ብሏል አሜን በኢየሱስ ስም ነጻ ወጥተሻል ብሏል አሜን ሃሌሉያ አሜን አሜን ተፈጸመ ኢየሱስን አመስግኑ ደስ ይላችሁ እያጨበጨባችሁ ሸኙዋል ተባረክ ህይወቴ እግዚአብሔር ይባረክ እስራት ነበርብኝ በጣም ሰቃይ ነበር በጌታ ነበርኩኝ ብዙ ቸርቾች ይጃለው ልፈታል ቻልኩኝ ነበር አንድ ቀን ተደስቼ ከሳኩኝ 15 ቀን አንድ ወር በርዘግቼ አለቅሳለሁ ይረዳኝ ግን የለም ሰው አልቀርብም ከቤት አልወጣም ሰው አልፈልግም እና ያመኛል ውስጥ የሚገላበት ነገር አለ ለማንም አልነግርም ይህን ነገር በጣም ሰቃይ ነበር በዳዴ ሁሉ የሚሄድበት ጊዜ አለ ወገባ ላይ ተጠንጥም ያለው ማህፀን አለ ያጫወትበታል ስንቶናችሁ ነው ላይ ያላችሁ ልሲፈር ልቀቃትና ግን እስቲ ቤት ማጥቼ ያንን ሁሉ ነገር አጠግፌ ከዛን ጊዜ በኋላ ምንም ነገር የለም አብደሹሉ ንቀለዋ ጋንን እግዚአብሔር ሰው ብዙ ቦታ ይጫለው ነው ይጮሃል እንጂ አይወጣም ግን እዚህ ቤት እዚህ ተፈታላችሁ ሻንጣውን ይዞ ገብቶ ነበር ሻንጣውን ይዞ ወጥቷል አሜን ይሄ በጣም አደገኛ መንፈስ ነው አስለቀስኳት ምን ይያረክ ነው እንደዚህ የምታረጋት አስለቀሳታለሁ ወገባ ላይ ተጠንጥም ያለው ማህፀን ላይ ያለው
ትጫወትባታለህ? ትጫወትባታለህ? ስንት ሆናችሁ ነው ላይዋ ላይ ያላችሁት? 5 ሚሊዮን። 5 ሚሊዮን? አረ 5 ሚሊዮን ሆናችሁ ነው? ዋና አለቃችሁ ማን ነው? አትሞትም እሷ። አትሞትም። አለቃችሁ ማን ነው? አለቃችሁ ማን ነው? ሉሲፈር። እስኪ ምልክትን አሳየ። እስቲ ምልክትን አሳየ። አለ ምልክት? ኦኬ። ስታይሉ ነው? አሃ። ሌላስ? ሌላ ምን አለ? ወይኔ ሰይጣን ይመጣችሁ። ከማጋኖች ልጅ የመጣችሁ? በልሞን ያየች አመለጠችኝ። ቤተሰቦም ምን አረከው? ባሏም ምን አረከው? ቤተሰቦ ወገቡን ይዘዋል። ወገቡን ይዘዋል። አዎ ቤተሰቦቻንም ይሻል። ቤተሰቦቹን ይዛል። ወገቡን በሽተኛ አረከው? አዎ በሽተኛ። አንተ ነህ ያስከው? አዎ። እናት እናደዳለች። ትናደዳለች። ሲመጣ አዎ። ትበሳጫለች። አስደክመውባታል። ድክምትም አለባት። ወይ እሷ ምትሞት ነገር አይደለችም። አሃ። ሞክራታል ብዙ? አዎ ብዙ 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 ሞክራታል። እና 5 ሚሊዮን ናቸው። አዎ ላሰማ። አሁን ግን ዛሬ ሰዓት አልቋል። ልቀቃትና ሄይ! እልልታ ጭብጨባ ለጌታ ለኢየሱስ። የሞታዋ ጃንሰራን በይወት። ሃሌሉያ። ተነሺ። ኢየሱስ ክርስቶስ ይባረክ። አሜን አሜን። እልልታ ጭብጨባ ለኢየሱስ ክርስቶስ። ቀባት ፈልጋለሁ። ጠላት በጣም አንገላቶኛል፣ አስለቅሶኛል። ከየት ሀገር መጣሽ እቴ? አዳማ። ካዳማ? ያረ ልጅ ምን እሽ ልጅ ልጄ ናት። ነሚ እጅ ማማ ጋር ቀፈያ። አቤት። ባለቤቴ ሙስሊም ነው። ኦኬ። ወገቡን ያሟል? አዎ ወገቡን ያሟል። አሃ። በምን አወቅ? እ? በምን አወቅ? ወገቡን ያሟል። እሺ። ያስቀመጠበት ነው የተለፈለፈው። ይወልሽ አንቺ ላይ ያለ መንፈስ 5 ሚሊዮን መንፈስ ነው። ሉሲፈር ነኝ ይላል ዋናው መንፈስ። እና ባልሽ ወገብ ላይ በሽታ አስቀምጧል። ማን ነው ስሙ? ሙዲ። አሁን መንፈሱ ካንቺ ላይ ሲወጣ ከሙዲ ጀርባ ላይ አሜን አጋንንት ወጥቷል። አሜን አሜን አባ አሜን ትያለሽ። አሜን። ጌታ ኢየሱስ ክርስቶስ ፈውሶታል። አሜን። አንቺ ከምስራቅ ነው የመጣሽው? ወደ ሀረር? አዎ የሀረር ልጅ ነኝ። ኦኬ። እሱ ምዛ ነው? እሱ እንትን ነው ወራ ማለት አዳማ ነው ትውልዱ። ሀረር የት ሰፈር ነው የምትኖሪው? እኔ ማለት አጭሮ የሚባል አካባቢ አሰበ ተፈሪ። ኦኬ። እዛ ነኝ። እዛ ነው? አዎ። ከዛ አግብተሽ ነው ወደዚህ የመጣሽው? አዎ ከሱ ጋር አብሬ እዚህ መጣሁ ወደ አዳማ። አዎ። ጌታ ኢየሱስ እና መስኪ ና 5 አመት ሆኖኛል በየርኩበት ቸርች መጮ ነው። ልጄ ባለፈው የሆነ እንትና አይታ ያቺ እርጉዞና ማሚዬ ልክ እንዳንቺ ነች አለችኝ። ከዛ ደነገጥኩ እንደዛ ስትለኝ ማለት ነው። በየርኩበት ቸርች ወድቃለሁ ምናምን ብላ ስትናገር ልክ እንዳንቺ ነች ስትለኝ በቃ በጣም አዘንኩኝ። ከዛ በህልሜ አየሁ መሄድ አለብኝ ብዬ ወስኜ ተነሳሁኝ። ያቺ ነብሰ ጥሩና የመሰከረችው? አዎ እሷ አለች። በየሄደችበት ብትጮ? አዎ እሷ ስትለኝ ልክ እንዳንቺ ነች አለችኝ። ኦኬ። ማን ነው ስሟ? በፍቅር ማሚ እንደሷ ነች አይደል? አንድ ጊዜ እንዳየሻት? አዎ እንደሷ ነችብሽ። ከዛሬ ጀምሮ ኢየሱስ ላንቺ ምን ይላል መሰለሽ? ማሚ በየሄደችበት አትወድቅም። ሰምተሻል? አሜን። ምን አላት? ከዚህ በኋላ አያስጮሽም አትወድቂም አላት ማሚ። ደስ አለሽ? እ? ጌታ ይባረክ። እኔ የእግዚአብሔርን ቅባት በላይዋ ላይ እናገራለሁ። አንቺ እንደውም ከዚህ በኋላ ታስጮያለሽ እንጂ አትጮሂም። አረ አሜን አላለም? አሜን። እስኪ አሜን በሉ። አሜን። ጌታ ኢየሱስ ይባረክ። ምስኪን የዋህ ሴት ነች። እግዚአብሔር አምላክ 7 ጊዜ ቀባታለሁ አለ። አሜን። 7 ፍጹም ቁጥር ነው። አሜን አባቴ። ከኋላው አሁን አንድ ነው። አንሳት ወደ ላይ እና በዛለን ወደ ላይ ከክብር ላይ ተቀበይ። ያዛት ጂሰስ አንሳት እንደገና ብድግ። ሶስተኛ ያዛት አንሳት እንደገና። አራተኛ አንሳት። አምስት ፈጽም አንሳት እንደገና። ስድስት የመጨረሻ እልልታ ጭብጨባ ለጌታ እንደሚያገስ ኢየሱስ ክርስቶስ ጌታ ነው። አሜን።
የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።